ሰላም ሰላም ውድ የተከበራችሁ የጤና ቴክኖ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም። ዛሬ የምናየው ደግሞ ኢንተርናሽናል እንዴት ስራ መስራት እንችላለን፣ ታለንታችንስ እንዴት ማሳደግ እንችላለን የሚለውና ለነሱን ከማየታችን በፊት ግን ለቻናሉ አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ በዚህ ቻናል ውስጥ የሚለቀቁ የተለያዩ ጤና ነክ ጉዳዮችና በቴክኖሎጂ ዙሪያዎች የተለያዩ ትምህርቶች አሉ። እነሱን ለመከታተል እንግዲህ ሰብስክራይብ በማድረግ እንድትጀምሩ ስል በትህትና ጠይቃለሁ። እንግዲህ ወደ ዛሬው ፖርሽናችን ስንመጣ ደግሞ የዛሬው ፖርሽናችን ማንኛውም ሰው እንግዲህ የተለያዩ ታለንቶች አሉን፣ የተለያዩ ትምህርቶች ተምረናል። ኢንተርናሽናሊ ግን ቤታችን ቁጭ ብለን ኦንላይን እንዴት ስራ ሜክ ማድረግ እንችላለን ወይም መስራት እንችላለን የሚለው እናያለን። እንግዲህ የተለያዩ ዌብሳይቶች አሉ። እኔ ግን አፕወርክ የሚባል ዌብሳይት አለ። እሱ ውስጥ ከየትኛውም ዓለም ውስጥ ናችሁ ስራ ማሰራትም የምትፈልጉ ሆነ መስራት የምትፈልጉ እንደ ፍሪላንስ እንዴት እንሰራለን የሚለው እናያለን። መጀመሪያ ዌብሳይቱን እንግዲህ ጉግል ውስጥ እንገባና አፕወርክ ብላችሁ ሰርች ብታደርጉት ይመጣላችኋል። www.upwork.com ይላል። እንግዲህ እዚህ ጋር ስትገቡ ዌብሳይቱ ይሄ ነው። ይሄ ከመጣላችሁ በኋላ እንደምታዩት ፋይንድ ታለንት ይላል። ታለንታችሁን መፈለግ፣ ፋይንድ ወርክ፣ Upwork የተለያዩ ነገሮች አሉት። እንግዲህ እዚህ ጋር በመመዝገብ እንግዲህ መስራት እንችላለን ማለት ነው። ስለዚህ እንዴት ተመዝግበን እንሰራለን የሚለውን እናያለን። እሱን እስከ መጨረሻ ተከታተሉ። አሁን አፕወርክ ላይ እንግዲህ የተለያዩ ስራዎች አሉ ማለት ነው። እንግዲህ ታለንታችንን አይቲ ዲቨሎፐር ሊሆን ይችላል፣ ዲዛይን ኤንድ ክሬቲቭ ሊሆን ይችላል፣ ማርኬቲንግ ሊሆን ይችላል፣ ራይቲንግ ኤንድ ትራንዚሽን ሊሆን ይችላል፣ አድሚን ኤንድ ከስተመር ሊሆን ይችላል። አሁን እዚህ ጋር የምታዩቸው የተለያዩ ስራዎች ታለንቶች ናቸው። በእነዚህ ታለንቶች ውስጥ ያላችሁን በመመዝገብ መስራት ትችላላችሁ ማለት ነው። እንግዲህ ወደዚህ ስንሄድ እዚህ ጋር ቶፕ ስኪልስ፣ አሁን እነዚህ ቶፕ ስኪሎች የሚላቸውን እዚህ ጋር ሊስት አውት አድርጓል ማለት ነው። ቶፕ ስኪል ማለት እዚህ ውስጥ ተመዝግበው እየሰሩ ያሉ በጣም ብዙ ክፍያ ያገኙ ናቸው ማለት ነው። ለምሳሌ እዚህ ጋር እንደምታዩት ዲቨሎፐሮች ሊሆን ይችላል፣ ስፔሻሊ ኮደሮች ከሆናችሁ በጣም ብዙ ስራዎች አሉ ማለት ነው። አሁን እዚህ ጋር እናንተ ፋይንድ ታለንት ማለት ታለንታችሁን ፖስት ታደርጋላችሁ። ሌላ ደግሞ ማሰራት የሚፈልግ አካል ማለት አለ ማለት ነው። እሱ ታለንታችሁን አስቀምጣችሁ በምን ያህል እንደምትሰሩት አስቀምጣላችሁ። እሱ ደግሞ ፈልጎ እናንተን የሚያሰራበት ዌብሳይት ነው ማለት ነው። እዚህ ጋር እንግዲህ እንደምታያቸው ቶፕ እስከዛሬ እየተሰሩ ያሉ ስራዎች ናቸው ማለት ነው። ግን እስኪ ስሩ ወርልድ ዋይድ እዚህ ዌብሳይት ላይ ያሉ ፍሪላንስ ጆፖች እናያቸው። እዚህ ጋር ትመጡና ፉተሩ ጋር ወይም ታች ትመጡና ፋይንድ ፍሪላንስ ጆፕ ወይም እንግዲህ ፍሪላንስ ጆፕ ላይ ስትመጡ የተለያዩ ጆፖች አሉ ማለት ነው። በአልፋቤቲካሊ ያስቀመጣቸው ጆፖች አሉ። እነዚህን እንግዲህ እናንተ የተማራችሁት ከእነዚህ ውስጥ አንዱ ሊሆን ይችላል ማለት ነው። ስለዚህ እነዚህን ጆፖች ምን ምን አሉት የሚሉትን እስኪ አብረን እንይ እንግዲህ። ስለዚህ ታይፕ ኦፍ ወርክ ለምሳሌ እኔ የምፈልገው ዲቨሎፕመንት ኤንድ አይቲ ከሆነ ክሊክ አድርገን ግን ሁሉንም ጆፖች ማየት ስለምንፈልግ ኤኒ ታይፕ ኦፍ ወርክ እንለዋለን ማለት ነው እዚህ ጋር እሱን ለማየት። ስለዚህ እንደምታዩቸው 0 to 9 በነምበር የተቀመጡ አሉ አልፋቤቲካሊ ስለሆኑ 3D ቪዥዋል ፍሪላንስ ሊሆን ይችላል፣ 3D ፕሪንቲንግ የተለያዩ ስራዎች አሉ። ሌላው እንግዲህ በአልፋቤቲካል እንኳን አድሚኒስትሬቲቭ አሲስታንስ ሊሆን ይችላል፣ አዶቢ ኢንዲዛይን ኤክስፐርት ሊሆን ይችላል፣ የተለያዩ አክተር ሊሆን ይችላል። እናንተ የተፈለገ የተማራችሁበትም ወይም ያላችሁን ታለንት እዚህ ጋር ማስመዝገብ ትችላላችሁ ማለት ነው። በቢ አልፋቤቲካል እንግዲህ እንደምታዩቸው ደግሞ የተለያዩ ጆፖች አሉ ማለት ነው። እስከ መጨረሻው ብታዩቸው ለምሳሌ C++ ፕሮግራሚንግ ዲቨሎፐር ሊሆን ይችላል፣ ኮኦርዲኔተር ሊሆን ይችላል፣ CSS ዲቨሎፐር ሊሆን ይችላል። ስፔሻሊ አይቲ ጋር የተማራችሁ ሰዎች እዚህ ጋር በጣም ብዙ ክፍያ ያለው ማለት ነው። ዛት ሚንት እንደዛ ለማ ስፔሻሊ አይቲ በጣም ብዙዎቹ እዛ ጋር ስታያቸው በጣም ብዙዎቹ እየሰሩበት ስላለ ስፔሻሊ ዲቨሎፕመንቱ ጋር እንጂ ሌሎቹም ያላችሁ
እዚህ ጋር መስራት አትችሉም ለማለት ፈልጌ አይደለም ማለት ነው። እዚህ ጋር እንደምታዩቸው የህግ ሰዎች አሉ እንግዲህ የተለያዩ ታለንቶች አሉ እንግዲህ ኤዲተሮች አሉ ኮፒራይተር አለ ካድ አለ ለምሳሌ እነዚህ ኢንጂነሪንግ አውቶካድ ምናምን ዲዛይን የምታረጓቸው የተለያዩ እዚህ ጋር እኔ ማላቃቸው በጣም ብዙዎቹን ስራ እናንተ ስፔሻሊ የተማራችኋቸው ሊኖሩ ይችላሉ። እነዚህ እየገባችሁ የትኛው ነው የኔ ታለንት ብላችሁ እንግዲህ እነዚህ ታለንቶች ውስጥ ሁሉ እንግዲህ እዚህ ዌብሳይት ውስጥ አለ ማለት ነው። ስለዚህ እዚህ ዌብሳይት ውስጥ አንድ ስራ ይሰጣችኋል ፓርት ታይም ከዚህ እስከዚህ ትጨርሳላችሁ ትባላላችሁ በዛ ሰዓት ታስረክባላችሁ ካስረከባችሁ በኋላ ክፍያችሁ ማግኘት ትችላላችሁ። ስለዚህ ክፍያ ስናገኝ ደግሞ ያግድ እንግዲህ እነዚህ ማስተርካርድ ዌስተርን ዩኒየን ፔፓል መጠቀም የለብንም ማለት ነው። ስለዚህ በሀገራችን ባንኮች ባሉት ባንኮችም አክሰስ ማድረግ እንችላለን። ስለዚህ በቀላሉ ኢትዮጵያ ውስጥ ሆነን መስራት እንችላለን። ኢትዮጵያ ውስጥ ነው በጣም ብዙ የሚሰሩ ልጆች አሉ እኔም እየሰራሁበት ስለሆነ ነው ማሳያችሁ ማለት ነው። ስለዚህ እዚህ ጋር እያንዳንዱን ታለንታችሁን ትፈልጉና ለምሳሌ ማይክሮሶፍት ፕሮጀክት ኤዲተር ሊሆን ይችላል ታይፒንግ ሊሆን ይችላል ዳታ ኢንኮዲንግ ሊሆን ይችላል ስለዚህ በፈለግነው እያንዳንዱ እዚህ ጋር እንደምታዩት የተለያዩ ታለንቶች አሉ ማለት ስለዚህ እዚህ ጋር ታለንታችንን ከፈለግን በኋላ ሳይን አፕ እናደርጋለን ማለት ነው። ስለዚህ ዛሬ እንዴት ሳይን አፕ እናደርጋለን የሚለውን እናያለን ማለት ነው። እናንተ እያንዳንዱን ጆፓችሁን ወይም የትኛው ነው የኔ ታለንት የሚለውን እዚህ ጋር ትፈልጋላችሁ ማለት ነው። ስለዚህ ሳይን አፕ ሳረግ ሁለት ነገሮች ይመጡልኛል ማለት ነው። እንግዲህ ሳይን አፕ ስታረጉ ሁለት ነገሮች ጆይን አስ ኤ ክላይንት ኦር ፍሪላንሰር የሚል ነገር አለ ማለት ነው። እንደ ክሊያንት ወይም እዚህ ጋር ስራ እየፖስትኩ ማሰራት ፈልጋለሁ ካላችሁ አም ኤ ክላይንት ሂሪንግ ፎር ኤ ፕሮጀክት ነው። ፕሮጀክታችሁን እዚህ ጋር ማሰራት ትችላላችሁ። ግን ስራ ነው የምፈልግ ካላችሁ አም ኤ ፍሪላንሰር አፕላይ አስ ኤ ፍሪላንሰር ትሉታላችሁ። ምክንያቱም ስራ ፈላጊ ከሆናችሁ ማለት ነው። ስለዚህ እዚህ ጋር ሁለት ነገር አለ ማለት ነው። ኦሬዲ ሃቭ አካውንት ከሆነ አካውንት ኦሬዲ ክሬት ካረጋችሁ በኋላ ሎጊን ማድረግ ነው የሚለው። ስለዚህ አፕላይ ስለዋለው ማለት ነው። ስለዚህ እዚህ ጋር ስማችሁን ታስገባላችሁ ማለት ነው። ስለዚህ ስማችሁን ስታስገቡ ምን አለ ፈርስት ኔም አለ ላስት ኔም አለ ኢሜይላችሁን ታስገባላችሁ ማለት ነው። ካንትሪ አውቶማቲካሊ እንግዲህ ዌብሳይቱ ሲሰራ አይፒ አድሬሱን ዲቴክት ያደርገዋል። እንደዚህ አይነት አሁን ለምሳሌ ይሄ ዌብሳይቶች ሲሰሩ በአይፒ አድሬስ ዲቴክት ያደርጋሉ ሎኬሽኑን። ስለዚህ አውቶማቲካሊ ካንትሪያችሁን ራሱ ያስገባላችኋል ማለት ነው ኢትዮጵያ ብሎ። ስለዚህ ኢትዮጵያ ውስጥ ስለተሰራ ሳይሆን በአይፒ አድሬሱ ዲቴክት አድርጎ ነው ማለት ነው። ስለዚህ ፓስወርዳችሁን ታስገባላችሁ ማለት ነው። እንደዚህ ካደረጋችሁ በኋላ yes I understand agree ትሉታላችሁ። እንደዚህ ይሄን ከጨረሳችሁ በኋላ create my account ብላችሁ አካውንታችሁን ትከፍታላችሁ ማለት ነው። ስለዚህ ከከፈታችሁ በኋላ ምን ይላል your account has successfully created redirect to you ይልና እንደዚህ ወደ Upwork ውስጥ ያስገባችኋል ማለት ነው። ስለዚህ Upwork ውስጥ ከመግባታችሁ በፊት ግን ምን አድርጉት ይላችኋል ቬሪፋይ አድርጉት ይላችኋል። ስለዚህ ቬሪፋይ ለማድረግ ደግሞ ያስገባችሁት ኢሜይል ውስጥ ትገቡና ይልክላችኋል ራሱ ማለት ነው። ለምሳሌ እኔ ኢሜይል ውስጥ ልግባና እዚህ ጋር ምን ይላል Upwork ይላል verify your email address to complete this register hidex ይላችኋል ያስገባችሁት ዩዘር ኔም ማለት ነው። ስለዚህ ታስክ thank you for interest in joining Upwork complete your registration ትሉና እዚች ጋር ምን ምትላለች verify email የሚላል ማለት ነው። verify email ካላጋችሁት በኋላ አያችሁት redirect congratulations your account is verified ይልና redirect ያደርግላችኋል ማለት ነው። ስለዚህ እንደዚህ ካደረግን በኋላ ምን ይላል እያንዳንዱ ነገሮች አሉ ማለት ነው። ከዚህ በኋላ ያሉት እንግዲህ ፕሮፋይል መሙላት አለብን ማለት ነው። እያንዳንዷን እዚህ ጋር ጥያቄዎች ጌት ስታርት እንለዋለን።
አዲስ ነን እንለዋለን። ለምሳሌ እዚህ ጋር ማንፈልጋቸው ካሉ ስኪፕ እናደርግና ከዚህ በኋላ ከገባን በኋላ ግን ዋናው ነገር ፕሮፋይላችንን አስተካክለን መሙላት አለብን ማለት ነው። እዚህ ጋር ለመስራት አሁን እዚህ ጋር ሪዚዩማችንን ማለት ያለን ሙሉ ፕሮፋይላችንን ማስገባት አለብን። ሊንክድኢን ካለንም በሱ ኢምፖርት አድርገን መስራት እንችላለን ማለት ነው። ስለዚህ እንደዚህ ክሬት ካደረግን በኋላ ገብተን ውስጥ እንዴት ፕሮፋይላችንን አጀስት እናደርጋለን የሚለውን ደግሞ በሚቀጥለው ቪዲዮ እሰራላችኋለሁ። እዚህ ጋር እያንዳንዱን ነገር